በገንዘብ የተደገመ በእንጀራ የተደገመ በልብስ የተደገመ ናታ ሳይ ቀለበትን አድርጉ የሚያንቀላታ እዚ ቀለበትን አሳየ ጌታ አምባረን አድርጎ የሚያቆሳቁል ጆላ ያለው አምባር አውጣ አዎ አፍንጫ ላይ ያለው አውጣ በህልም የመጣ የሚገናኝ ታዋላይም ግን ፊት አይታይሽ ግን ወንድ ይመጣ አብሮሽ መኝታ ላይ ተኛ የተዳረ ነበር የዘጋ መንፈስ most of the time በነገራችን ላይ እሷ ባሏ አሁን ባይወጣ እሱ በፍጹም አያገባት በኃይልና በስልጣን የተወገደበት አንተ ምን ሆነ? እናሮና በላሽኳ። ስለዚህ ከዚህ በኋላ ታገባለች ትወልዳለች። በልጆች በረከት ልጆችን እሰጣቸዋለሁ በብልጽግና በረከት እጅግ ባለጠጋ ሀብታም አረጋቸዋለሁ በትዳር በረከት የተባረከበት ብዙዎች ምሳሌ የሚያደርጉት ትዳር እሰጣቸዋለሁ። አሜን። የታገቢኛለሽ ጥያቄ የቀረበ የፍቅር የትዳር ጀማሪኒ አሜን እግዚአብሔር ነውና ፈጻሚ አው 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 ይሄው ለስቲከን ያደረሰ የመዝሙር ለደሱ ነው ክብርና ምስጋና ይከማል ፈጥነሳ ቀንበር ይሰበራል አሜን ምን አረካት አንተ ምን ያላረኳይ ነው ይዳናል በድግምት ወደ ውስጥ አስገብተዋል በላት ጨመርክባት በላት በላት ስንት ሆናችሁ ነው በላችኋል ብዙ ብዙ ናችሁ ብዙ ውስጡ አስገባችሁ ወደ ውስጥ መርዛችሁን አታገባም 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 አያችሁ አንተ ምን ሆነ ባሏ ትዳሯን አበላሽባታለሁ ትዳሯን አበላሽባት አትወልድም እሷማ አትወልድም ከእሷም የሚወጣውማ ለዓለም ነው የሚተርፈው እሺ እሷ ላይ ራሱ ቅባት አለ እሺ እንዴት ነው የምታለው አይሆንም አንተ ግን አግብታታል ያንተ ሚስት ናት እስቲ ቀለበትን አሳየኝ የታል አውጣ እስቲ ወደ መሬት ዛሬ ላፋታቸው ነው አትታገል አውልቅ ወደ መሬት እጇ ላይ ያለውን አምባር አውጣ አውጣ ሁሉንም አስሩንም አውጣ አስር አምባር አለው ቀለበት አለው ያንተ ስጦታ ተቀላላ አያስፈልግም አያችሁ እናንተ እጅንም ተታዩት እኔ አምባሩንም አያለው አውጣ ወደ መሬት ሁሉንም እሚገርሞ እናንተ አፍንጫው ላይ ምንም አታዩም አፍንጫው በስቶ አርጓል አፍንጫው ላይ ያለውንም አውጣ አውጣ ኦኬ አሁን እሱ ሚስት ነች እሷ አሁን አፋትቻለሁ ስለዚህ ከዚህ በኋላ ታገባለች ትወልዳለች አፋታቸው ካጋንንት ጋር እናፋታቸዋለን ከእግዚአብሔር ሐሳብ ጋር እናገናኛቸዋለን ሰዎች ነፃ ይወጣሉ ተነሽ ማን ነው ስምሽ ቤቲ ከየት አገር መጣሽ ቤቲ ካምቦ ካምቦ ከማ ጋር መጣሽ? እጮኛ ይዘን ይመጣው እሱ እዚህ ነበርና አስተናግሮ ይዘኝ ነው የመጣው። የታለ እጮኝ ማን ነው ስሙ? ታሪኩ። ታሪኩ? ታሪኩ ነው። ታሪኩ እዚህ ተቀምጦ ይዘጋጃል። ያኛው ደግሞ አግብቶ እዚህ እንዴ ምን አይነት ነገር ነው እንዴ? ና እስቲ ታሪኩ። አይዞ። ታሪኩ እንዴት ነህ? ደህና ነህ? አንተ ተወዳታለህ። እውነት ነው እግዚአብሔር አምላክ ቆንጆ እጮኛ ሰጥቷል። የሰማይ ነው ከዚህ ለመጣው አምቦ ካምቦ ቆንጆ ጮኛ ሰጥቷል አያት እንዴት እንደምታመር እግዚአብሔር ስለሚወድን ይሰጣል ግን አንተ ይሄንን እላይዋ ላይ ያለ ደግሞ ባል አለ
እሱ ባሏ ባይሄድ አንተን ያበራ እሱ ነው የሚከተለው በነገራችን ላይ እሷ ባሏ አሁን ባይወጣ እሱ በፍጹም አያገባትም በፍጹም ለምን ሚስቴናት ብሎ ይዟል እሱ በቃ ስለዚህ ብትወደውም እሱ ቢወዳትም መጋባት ግን አይችልም አሁን ግን ነፃ ነች አሁን ታገባታል አሜን አልክ አሜን አልክ ወይ አሜን ይያ አሁን ግን ታገባታል አሜን አሜን ታገባቷን መልካም ባርክላት ኦ እዚሁ ጋር ያውላ የፕሮሚስ ሪንግ ይዞ መጣ አሳይንስ ዮ ዮ እንካ አያችሁ አይደለም እሱ ብልሶ ነው አስገባላት አሁን ጠይቃት ታገብኛለሽ ወይ ማለት እሄው ታገብኛለሽ ወይ በመድረክ ላይ እሷ ምን አለችው አገባሃለሁ አለችው ይሄ ኪዳን በቃ አሜን በሉ ባካችሁ ካገቡ እንደዚህ ነው በቃ አሁን እሱ ዋስትናለሁ በኢየሱስ እግዚአብሔር መንፈስ ይናገረኛል እጅግ ባለ ጠጋ ሀብታ ማረጋቸዋለሁ ልጆችን እሰጣቸዋለሁ ብዙዎች ምሳሌ የሚያደርጉት ትዳር እሰጣቸዋለሁ አሜን ምክንያቱም ያኛው ተባረዋል አሜን ቤቲ ኦሆ ቤቲ በህልምሽ የምታየውን ሰው ንገሪኝ ሰው አላየም ግን ፊት አይታይሽም ግን ወንድ ይመጣል አብሮሽ መኝታ ላይ ተኛል most of the time ምክንያቱስ ስሙኝ 10 አምባር በግራ እጇ ላይ አስሮላታል ቀለበት አለው ግን በሚታየው ዓለም ፊዚካል ዓለም ላይ ልጅቷ ቀለበት የላትም እንኳን ቀለበት ፕሮሚስ ሪንግም እጇ ላይ የለም አይደለም ግን በመንፈሳዊ ዓለም በጨለመው ዓለም ቀለበት አርጎላታል 10 አምባር አርጎላታል አፍንጫዋ ላይ ምንም የለም አፍንጫዋ ላይ ግን እሱ ነው ያረጋላት ሁሉንም ሁሉንም አውልቆ Hallelujah Ya fikir ya tedar jemari ni Amen Ziaber na wana fatsami Aw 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 Ini hawlas diken ya darasa Ya mazmur la dasu Berna mskana Ya dasu Omojo chatu Chernat mehrat tapgo Wene በክንፎቹ ተሰውሮ ይደስታ ቃል ኪዳን ሆኖልና ወይኔ አንድ አካል ለመሆን ተስማምተና እልልታ ያለው እስቲ እሰይ የታል የታል አሜን ክብራችን እሱ ነው ውበታችን አሜን ክብራችን ኢየሱስ ነው ደስታችን አሜን ክብራችን ኢየሱስ ሰላማችን አሜን ክብራችን ኢየሱስ ነው ደስታችን የደስታ ቃል ኪዳን ሆኖልናል አሜን ክብራችን እሱ ነው ውበታችን በሳቅም በደስታ ተሞልተናል አሜን ክብራችን እሱ ነው ውበታችን በእግዚአብሔር ቃል ደግሞ እናምናለን አሜን ክብራችን እሱ ነው ስለዚህ አሜን ክብራችን እርሱ ነው ውበታችን አሜን ክብራችን ኢየሱስ ነው ደስታችን አሜን ክብራችን እርሱ ነው ድምቀታችን አሜን ክብራችን ኢየሱስ ሰላም እልልታ ለጌታ አምጡ ቤቴን ቀባታለሁ ወንድሜ ታሪኩን እቀባዋለሁ ሁሉ ነገር ሰላም ሆኗል ታንክ ዩ ታንክ ዩ ቀባ Yes. Jesus. Amen. Jesus Christos ጌታ ነው. ቤቲ ታሪኩ ተነሳስቲ. ሰይጣን ከተል በደም ባሳይ. አሳየልኝ. ጌታ ይባረክ. እንዶ በጣም ደስ ስላለኝ አለ ካሜራማኑ. አውጥቶ እንደገና ቢያስገባላት አለ. በቃ ደስ ስላለኝ
ወይ አላገባም ወይ አግብቷል ወይ ቀለበት ደስ ይለዋል አላቀም ብቻ ግን አውጥቶ እንደው ቢያስገባልኝ አለ እስቲ አውጣና እንደገና አስገባለ ደስ ይበለው ሰይጣን ይፈራል አውጣና አስገባለት እንደገና አረ ለልታ ለጌታ አምጣታ የፍቅር የትዳር ጀምባሬ አሜን እግዚአብሔር ነው የደስታ ቃል ኪዳን ሆኖ ለመሆን ተስማምተና እስቲ ልልታ ያለው እስቲ ኦሆ ኦሆ አሜን ወንድማችን ደግሞ በዚህ ቀን መቼም እግዚአብሔር ቃል ቢበልጥ የለም ብሎ ነው መሰለኝ እስቲ ዝም ብለ ስጦታ ነው ስጣቸው ነገሩ እንደዚህ ነው ሲጀምር ተባረክ አዎ ሃሌሉያ ቤትዬና ታሪኩ ኢየሱስ ይባረክ የሰርክ ቢያንስ እንኳን ካርድ ለኔ ቶሎ ተዘጋጅቶ ወርቃማ የሆነ ያማረ እሱንማ እቼ እንደዚህ ማለት አለብኝ ጌታ ይባረክ አሜን ደስ ይላችሁ ይዱ ተባረኩ አቤት ክብራችን የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።